Amin. Berkristus, Kristian, bahwa berziarah ke Rulian, bahwa bernafas kedus, nafas sayang, kita sonaku, hidup Kristus, harta mesra dan kentawi, hawariawi, asana kawi, kegesti kita Kristian, kita amnu, ya keagung, ya kedusan, sederhana berziarah ke Rulian, Ainta Gziabhir, Abu Kahanat, Suyumana Gziabhir, Laika Minister Giaponat, Abu Tata Gitaat, Hawatin Ahatin, Salam wa Salam, Zuhla Bahari Gziabhir, Amlak Muskullah, Kanaikum, Kamaika Nikum, Kamaika Yawikikum, Kamaika Hadirkum, Gziabhir, Yimmasgan Allah, Nanti kedusun berukat zukana semoga ziarah ya ramalakna sawina kena masukin nalupona nana kariho kedusan melayat kuasa niu abza kedus diriku zahat kebenna tentu zanabara alfa nizal alam alam zanabir omega ziarah ya ramalakna sumo zakabara sudama segenan yukun Kawa anasta alam narisu adga kutkwananna Behedri abkaranyo zatohabatanna Walanita amunakin gil mariam adina Kullung kudusan kekam ma'arubun Zohabarus damas benu yukunu Lomi Abkudus dikaitan kristiana Kabna kurung ma'alat Tetahada iyo kawalan ita amala kabnes kater soha kab kedus ta kedusa naidin gel mariam baalat dumma kabtan salasan selestan baalat hamkia lobi hensa ta beta kristia tabahibu yisowa tabah dumma kedasi beta naidin gel mariam Abhagarna Abhyantra Abhagadam Devrasina Abhagizizim Abhagizim Bezuhat Mi'manat Mi'manat Ba'ari Dimkat Ba'ari Misgana Ba'ari Mudasi Ba'ari Kedasi Zahmurri Kullahana Abu Selezenabarna Tapi baal kami geru kami zul'il Nufal tuayna Lomi Hinsa tarita Nuala nita amlak Nenisata nusuha Nekatista kardusa Nedimgila mariam Hawariyat Kamti goitana namlakan Katarinan melihanitnan Yesus Kristus Amatio sungir merah pasar syamonte putri yasar tadi cahata zubro Besem adem Besem wadim Besem mantas kedusun dan tembakum Zazas kukum Zinagar kukum Nizam har kukum kullu Kapcaf adem Kisab caf adem dan agar kum Dekka mazamur kai Gwaruwa Ilu bizazazum kala masarat Ako betna nibratna haptna sadrana kaibalo kullu gari pom Yesus Kristos saabwo deka mazamurti echa audi pom echa abzwa chho degziabir fatimom abzai fatu ahzab kai taraf bemakad bezaaba Yesus Kristos nai bahariya malaknat sedana kesawat Ilu zatakabbaro hamamat makara sukiyat mod tinsayin irgatin Anda sabaku, anda maharu Besam abin, besam wadin, besam mampas kudusan anda pangmaku Deka mazamur tiga buruni romya Abdul Rahmariyat tarik ini kalana Kadama istamaat istifadah sesubahan Na'i Yesus Kristus wadna mazmurina merakir Azizika diampunat bahawa riyat sudah semua kekawan kalau
ገብሮ ተአምራትን ሰናይ ስራን ፈጽሞ ከሰማ ስለዘይ ገሪው ዘነበሩ ደቀ መዛሙርቲ እንዳበዙ መስመጡ እስጢፋኖስ በመንፈሳዊ እዩሁ መንፈስ ቅዱስ ዘሐደሮ መንፈስ ቅዱስ አብዒል ይሰርህ ስለዘነበረ አይሁዳውያን ቀኒኦም ነቲ ምንም አበር ዘይብሉ ነቲ ንጹህ አገልጋሊ እግዚአብሔር አምላክ ዝኾነ ለእግዚአብሔር አምላክ ጸልዩ ይሁ ቤተ ክርስቲያን አይደልኝ ይብልዩ እንዳበሉ ነቂፎ አውጪው ከቤተ መቅደስ ከበረን እዕማን አብዝባኑ አዝኒቦ ብዳር ባዕምኒ ጨፍጭፎም ቀቲሎም ይገርመኩም እዩ ነቲ ናይ እግዚአብሔር ደቀ መዝሙር ነቲ ናይ እግዚአብሔር አገልጋሊ ብዳርባ አምኒ ክጭፍጨፍ ከሎ ካብቶም አዘዝቲ ሓደ ሳውል ዝበሃል እዩ ነይሩ እቲ ሳውል ዝበሃል ብብሉይ ኪዳን ትምህርቲ ቀና ዝነበረ ንቤተ ክርስቲያን ኣገልግል ኢሉ ንናይ እግዚአብሔር ቅዱሳን ዘሳድድ ዝነበረ ሰብ ቅዱስ እስጢፋኖስ ብዳር በአምኒ ተጨፍጭፉ ክቅተል ከሎ ነቶም ዝጭፍጭፉን ዝቀትሉን ዝነበሩ ሰባት ክዳውቶም ዘሕልወሎም እሱ ነይሩ ድሃር ግና ሓዋርያት ተበቲኖም ወንጌል ይመሩ ስለዝነበሩ ናብ ደማስቆ ትበሃል ቦታ ንክርስቲያናት አሳዲዱ ሒዙ ሓዲጉ መጪኡ ከዓስሮም ከክሎም ወረቀት ካብ ሊቀ ካህናት ሒዙ ክኸይድ ከሎ እቲ ሓላዊና እቲ ዘይገድፈና እቲ ኩሉ ግዜ ዘይታገስ ኣምላክና ኢየሱስ ክርስቶስ ሓላው ደቁ ስለ ዝኾነ ብብርሃን ነቲ ሰብ እዚ ዓይኑ ገጹ ሃሪሙ ኣውዲምዎ ኣብ መሬት ምስ ወደቀ ጳውሎስ ጳውሎስ ኢልዎ ይቅሬታ ሳውል ሳውል ኢልዎ ስለምንታይ ተሳድደኒ ኣለኻ ኢልዎ እቲ ዘሳድደካ ንስኻ መኔኻ ኢልዎ ኣነ እቲ ናይ ናዝሬቱ ኢየሱስ እየ ኢልዎ ኣብ በሊ ኸንተ ወደቅካ ንኣኻይ ከፍኣካ በሊልህ በሊሕ እውን ኣብ ዕልየካ እንተ ወደቀቡ ከምኡ ኢልዎ ኣይተሳድደኒ ስለምንታይ ተሳድደኒ ኢኻ ኢልዎ እሞ እንታይ ክገብር ምስ በለ ኣብ ደማስቆ ኢሉ ክገብሮ ዝግቦ ኩሉ ነቢርዎ ሃናንያ ዝበሃል ካህን ክመጽእ እዩ ኃጢአትካን በደልካን ተናዘዝ ስለ ኃጢአትካን በደልካን ድማ ንስሓተው ተጠመቅ በድሕሪኡ ድማ ስለ ስነይ ምስክር ኩሉ ሪኢኹሞ ኢየሱስ ክርስቶስ ቀንዕና ልቢ ዙር እዩ ሐዋርያ ቅዱስ ጳውሎስ ብዙሕ ገበር እኳ ገይሩ እንተነበረ እቲ ዝገብሮ ግና ስለ ቅንዕና ሃይማኖት ኢሉ ስለ ዝነበረ ኢየሱስ ክርስቶስ ካብቶም ዕንቁ ናይ ቤተ ክርስቲያን ዝበሃሉ ብርሃን ዓለም ተባሂሉ ክሳብ ምጽዋዕ ዝበቅዐ ሐዋርያ ቅዱስ ጳውሎስ ተመሪጹ ሐዋርያ ቅዱስ ጳውሎስ ወንጌል አገልግሎት ወጭ ኣብዚያ ከነስተብህላ ዝግባአና ሓደ ነገር ኣሎ እቶም እግዚአብሔር ኣምላክ ንዝመረፆም ነቶም እግዚአብሔር ኣምላክ ዝሓረዮም ነቢያት ሐዋርያት ኣርድእት ሰማይታት ቅዱሳን ኣንስት ጻድቃንን ሰማይታትን እንተዳ ተቃዊምናዮም ንቃወሞ ንዕኦም ዘይኮነ ንመን እዩ እግዚአብሔር ኣምላክ እዩ ምክንያቱ ኣብዚ ሕጂ ዝነገርኩኩም ናይ ግብሪ ሃዋርያት ታሪክ ሃዋርያው ቅዱስ ጳውሎስ በርና እቲ ሳውል ዘሳድድ ዝነበረ ንመን እዩ ንክርስቲያናት እዩ ንቅዱሳን ደቀ መዛሙርቱ እዩ ምስ ክርስቲያናት መን ኣሎ ኢየሱስ ክርስቶስ ኣሎ ምስቶም ንጹሓት ኣገልገልቲ እግዚአብሔር መን ኣሎ ኢየሱስ ክርስቶስ ስለ ዘሎ ድሕሪ ሞይቱ ምዕራፉ
አምልኮትና ከገልጻሉ ምሶክን ራፈበሉ ቃሉ
ይቀደሳሉ ስሙን ደሙን ክብራሉ ቤተ መቅደስ ዘሐበና ባሉ እግዚአብሔር አምላክ ናይ ሎቢ ደህዋትናንታ ይብሉለው ሎቢ ደክናንታ ይብሉለው ቤተ ክርስቲያን እንታይ ከገብሪ ቤተ ክርስቲያን አይደልኝ ነው ዘው ቤተ ክርስቲያን አይደልኝ ማለት እኮ አምልኮ ለእግዚአብሔር አምላክ አይደልኝ ስጋ ወልደ እግዚአብሔር ምብላ ደግ ወልደ እግዚአብሔር ምስታይ ለእግዚአብሔር አምላክ ምቅዳስ ለእግዚአብሔር አምላክ ምውዳሰም ምስጋና አይደልኝ ማለት በመጀመሪያውን አቦሪ ዘጻት ምዕራፍ 15 ላይ ተዳሪሁ እስራኤላውያን ካባርነት ግብጽ መስወጥ እኮ ቤተ መቅደስ ለፈዘርሁ ዛአዘዞም ማንዩ እግዚአብሔርዩ አማከልኩም ተፈርከም ታምራቴ ምን ተከፈት መልኩ አውያኩም በቂያኩም ምን ተከሰማኩም ታይገበሩ ለይልዎ ቤተ መቅደስ ገበሩ ስለዚህ ናይ ቤተ መቅደስ ሰራህ ያመዲው እግዚአብሔር አምላክዩ እታ ቤተ መቅደስ አምላክ ክንዴ ክፍል ነይሩዋ ሰለስተ ክፍል ነይሩዋ እዘና አውሮፓ ንሪዮ ዘለና ምንም ክፍል የሁሉ ገሌ የሁሉ ነበር አባአድና ተዳሪሁ አቶም ሊቃውንት ደውዝ ብሉሉ ቀኔ ዘው ጽሕዱ አቶ ክፍል ለዎ ምእመናን ቅዱስ ቁርባን ዝዳለውሉ ናቱ ክፍል ለዎ ቅዱሳት አቦታትን አቅም ዝቅዱስሉ ናቱ ክፍል ለዎ ቤተ ክርስቲያን ሱቅልካ አይክነት ስርዓት አለዎ ህግ ለዎ ስርዓቱ ሀሊኻ ህጉ ሀሊኻ የዝገበር አቦሪት ዘጸአት ምዕራፍ 15 እንተዳሪኮ ቅድሚ ቤተ ክርስቲያን ምስርሖ እግዚአብሔር አምላክ ንሙሴ ሓደ ትእዛዝ አዚዝዎ ነይሮ ነቶም ሕዝበ ኢልዎ ነቶም ካብ ባርነት ግብፂ ዘውፃክዎ ነቶም ከምልኹ ንዝመረጥኩዎም ሕዝበ ንገድሮም ኢልዎ ኩላቶም ናባይ ሞብዓ ሒዞ ይምፁ ንቤተ መቅደስ መስርሒ ዝኸውን ንኣምልኮት መግለፂ ዝኸውን ንዓይና ቤተይ ነፍስ ወከፍ ሰብ ኢልዎ ብግዴታ ዘይኮነ ብፍቶቱ ሒዙ ይምፃ ኢሎ ነዚ ኮዮም ሎሚ ኣቦታትና ካህናት ቤተ መቅደስ እግዚኣብሔር ኣምላክ ካሓንፁ ምስ ደለዩ ቦታ መሬት ምስ ተሓዙ ነታ ቤተ መቅደስ መስርሒ ዝኸውን ኩሉ ንብረት ምእንቲ ክገዝኡ ንምእመናን ቤተ መቅደስ ክንሰርሕ ደሊና ኣለና ኣብ ከምዚ ቦታ ናይ ከምዚ ዓይነት ቤተ መቅደስ ክስራሕ እሞ ንቤተ መቅደስ መስርሒ ዝኸውን በረከት ክትካፈሉ ካብ እግዚኣብሔር ክትረኽቡ በረከት ዘዝከኣለኩም ኣዋፁ ዝብሉ ብኸም እዮም ክሳብ ሎሚ ብእዝንኹም ቤተ ክርስቲያን ክህነት ኣቦታት ክልምኑ ከለዉ ዋጋ ተንቢኖም ሓደ ሰብ ሚኢቲ ኢሮ የምፅእ ወይ ሓደ ሰብ ሽሕ ኢሮ የምፅእ ኢሎም ይፈልጡን እዮም ኣይፈልጡን እዮም ንምንታይ ከምቲ ሙሴ እግዚኣብሔር ዝኣዘዞ ኣቦታትና እውን ቤተ መቅደስ እግዚኣብሔር ኣምላክ ክስራሕ እንተዳ ኮይኑ ኣብ ቤተ መቅደስ እግዚኣብሔር ኣምላክ ዘሎ ንዋያተ ቅዱሳት እንተዳ ጎዲሉ ስኢኖምን ንምእመናን እዚ ጎዲሉና ኣሎሞ ኣብዚ በረከት ዝተሳተፉ ቤተ ክርስቲያን ክንሓንፅ ኢልና ኣለና እሞ ከምዚ ግበሩ ዝብሉ ኣብዚ ተላኢሎም እዮም ገዛኹም ኣድኹማ ንብልዎ እታ ቤተ መቅደስ ክንደይ ክፍሊ ነይርዎ ኢለኮ ሰለስተ እታ ቤተ መቅደስ እግዚኣብሔር ኣምላክ ሓንቲ ከላ ሰለስተ ክፍሊ ዘለዋ ንምንታይ ተተባሂሉ እቲ ሓደ ቤተ መቅደስ ምዃኑ እግዚኣብሔር ክንደይ ምዃኑ እዩ ሓደ ምዃኑ እግዚኣብሔር ብባሕርዩ ብስልጣኑ ብኣምላክነቱ ካልኣይ የብሉ ሳልሳይ የብሉ እግዚኣብሔር ክንደይ እዩ ሓደ እዩ እታ ቤተ መቅደስ ክንደይ ክፍሊ ነይርዋ ኢለኩም ውሽጣ ሰለስተ ነይርዋ እቲ ሓደ እግዚኣብሔር ኣምላክ ንብሎ
መንግስተ አካላትማ እንደዮ ቢለቁማለሁ አደዮ አታ ሰለስተ ክፍል ዘለዋ ቤተ መቅደስ ሰለስተ ቤተ ክርስቲያን ያትባል ወይስ አንተ ቤተ ክርስቲያን አንተ ያትባል ሰለስተ አካላት ሀደ እግዚአብሔር ይላ ቤተ ክርስቲያን ተከረና በዚህ ምክንያት እግዚአብሔር አምላክ ንምላ ዘለና እዲ ኢየሱስ ክርስቶስ ሰራ ቤተ መቅደስ እንደያ አንቲያ እሳውን ካብዘን አብ ዓለም ዘለዋ ኩለን ብወርቂ ሰርሓ ብእብነ በረድ ሰርሓ ብዝን ዓለም ዓዲ ዝተሰርሐ ህንፃ እንተተሰርሐ ካብ ቤተ ክርስቲያን ንላዕሊ ክቡር ድዩ ካብ ቤተ ክርስቲያን ንላዕሊ ቅዱስ ድዩ ኣይኮነን እታ ሓንቲ ቅድስት ቤተ ክርስቲያን ልዕሊ ምንም ነገር እያ እታ ፍሉይቲ ዝኾነት ቤተ ክርስቲያን ናይታ ፍሉይቲ ዝኾነት ንኣምላኽ ብድንግልና ቀኒሳ ብድንግልና ዝወለደት ናይ ወላዲተ ኣምላኽ ምሳሌ እያ ወላዲተ ኣምላኽ ድንግል ማርያም በይና ሓንቲ እያ ንኣምላኽ ክትወልድ ዝኽዓለት አታ ቤተ መቅደስ ናይ ድንግል ማርያም ምሳሌ ክንደይ ክፍል ለዋ ይለኩም ኣለኩ ሰለስተ ክፍል ለዋ ወላዲተ ኣምላክ ድንግል ማርያም ኣዴና ንጽህት እያ ቅድስት እያ ክንብል ከለና ካብ ኩሎም ፍጡራት ንጽህት እያ ካብ ኩሎም ፍጡራት ድማ ቅድስት እያ ድንግል ማርያም ብሃልዮ ብገቢር ብነቢር ምንም ኃጢአት አይተረኸባል ብሃልዮ ማለት ብሓሳብ ማለት እዩ ብገቢር ማለት ድማ ብግብሪ ማለት እዩ ብነቢብ ድማ ብመዝራ ስለዚ እታ ቤተ መቅደስ ሰለስተ ክፍሊ ከም ዘለዋ ወላዲተ ኣምላክ ድንግል ማርያሙን ካብዘን ብሰለስተ ኃጢአታት ዝፍፀም ኣብ ሓንቲኡ ከማ ተሳትፎ ዘይብላ ብሰለስተ ወገን ንጽህት እያ ነዛ ንጽህቲ ናይ እግዚአብሔር ቤት መቅደስ ዝኾነት ድንግል ማርያም ኣዴና ኣካላዊ ቃል በዓሉ ወዱ ወዳ ካብ ሰማየ ሰማያት ወሪዱ በዛ ዕለት እዚኣ ዕለት ዒስራ ብስም ወላዲቱ ድንግል ማርያም እንታይ ዝገበረላ ኢልና ኣለና ቤት መቅደስ ዝሓነፀላ ብድሕሪኡ ንደቀ መዛሙርቱ ከምዛ ኣነ ዘርዓኹኹም ጌርኩም ወንጌል እናመዓርኩም ወንጌል እናሰበኩም ብስም ኣብን ብስም ወልድን ብስም መንፈስ ቅዱስን እንዳጠመኩም ነቶም ምእመናን ዘገልግልዎም ካብ ፓትርያርክ ጀሚሩ ሊቃነ ጳጳሳት ካህናት ዲያቆናት እንዳገበርኩም እንዳሾምኩም ቤት መቅደስ ሰሪሕኹም ንኸምልኹኒ ንኸገልግሉኒ ከምዚኣብሔርኩም ስርዓት ስር ብሎም ኢሉ ስርዓት ተሰሪ ቤት መቅደስ ምስራሕ ሰማያዊ ስርዓት እዩ ማንም ደስ ኢልዎ ዝሃንፁ ኣይኮነን ሓንቲ ነገር ዶ ትፈልጡ ኢየሱስ ክርስቶስ ደሙ ምስ ኣፍሰሰላ ኣብ ቀራንዮ ምስ ተሰቀለ ካብበዕዳ ካብ ዕዳው ካብ ዕቃሩ ካብቲ ሽንቀራት ንዝፈስስ ዝነበረ ደም መላእክት ለእግዚአብሔር ኣምላክ ብፅዋ ኣይቀበልዎ ነይሮም እቲ ደም ምስተዓቆረ ኣብ ፅዋሲ መላእክተ እግዚአብሔር ኣበይ ገይሮም ሞ እንተዳ ተባሂሉ ንሙሉእ ዓለም ካብ ጫፍ ዓለም ክሳብ ጫፍ ዓለም ከምቲ ኣቦታትና መዝሙር ክፅምሩ ከለዉ ኣብ ግዜ ትንሣኤ ወምድረኒ ትገብር ፋሲካ ተሓፂባ ብደመ መን ኢሎማ ብደም ክርስቶስ ምድሪ እንታይ ኮይና ኢሎማ ተሓፂባ ሲ እንታይ ኮይና እያ ነፂሃያ ኢሎማ ኢየሱስ ክርስቶስ ብዘፍሰሶ ደም እቲ ብኃጢአት ተጨማሊቁ እቲ ብኃጢአት ረሲቡ ዝነበረ ዓለም ብደም ክርስቶስ እዩ ጸሪዩ እቲ ደም መላእክተ እግዚአብሔር ኣምላክ ካብ ጫፍ ንጫፍ ዝነጸፍዎ እዩ ነፍስ ወከፍ ቤተ ክርስቲያን ትሕነፃ ቦታ ድማ ደም ክርስቶስ ዝነጠባ እያ ሱቅ ኢልካ ጎቦ ተረኺቡ ጎልጎል ተረኺቡ ኢልካ ይኮነ ቤት መቅደስ እነት እቲ ክርስቶስ ብደሙ ዝመስረታ ቤት ንና እንዲና ንዛረብ
demu zina tabella ya selezi afsia demu zina tabella na igiziaber bet maqdes zqawum sab nitkhna zallo Makhriyatu abtu nizuh zuhona Yesus Kristus Demu zina tabella botayu qaylu Abti demu wala gizi abiyer zifutta talun Demu sika wala gizi abiyer zifutta talun Demu wala gizi abiyer zifutta halun bota samsila zikawu Abza abiyer ziyan mukwam Kulli gizi nizuhat kukawuni kubah Adeta kaya bota tayu
أنت حمقنا لوم معلتي كاب سمسكرنا جزانا مساعتنا عبيتنا عاتنا سئل دنقل ماريا ما قمتنا زالوم معلتي زيان إلى تسران سواح إلى تسران عادة شمعنا بحال برهان تقول كاكريستوس بيت مقدس دنقل ماريا متحدث كاب سماي وريدك أفليبيس يسوس بيت مقدس كم زعاقتك بزعام عال تزياو أبزع بيت هزيا منتك خاص كبره خرقاب سسلنا لو سبعة معال تدما لومي انسا تبيتا لكم عاله سبعة دما انتا يا الداسي بيتا بإلة إسراء يسوس كريستوس بيت مقدس دنقل ماريا حانيزو لحربو ودى بإلة إسراء حادر በዓሉ ኢየሱስ ክርስቶስ ሰራይ ካህን ኮይኑ እስጢፋኖስ አተጉዳርባ ተፈቅቶ እምነ ከሞ ከበረድ ዘሊቡሞ ተጨፍጭፉ ማይቱ ዝበልኩሁ ሊቀ ዲያቆናት ሰራይ ዲያቆን ኮይኑ አቤቱ መቅደስ እግዚአብሔር አምላክ ቅዳሴ ከምዝሎ ማአነ ንስኹም ዝቀደስናዮ ዝተቀደሰ ጽባሕ ድማ ሽምዓ ክትወልዶ ከለኹ ኣብታ ቤት መቅደስ ዝሓነፅካያ ድንግል ማርያም ወሪድካ ቅዳሴ ከም ዝቀደስካ በዛ ዕለት እዚኣ እውን ኣብ ቤትና ወሪድካ ንቤትና ንደቅናን ንዓናን ንሙሉ ዘለና ንብረትና ቀድሰና ወ እሱ ቀረባዩ ክመፅ እዩ ንሕናዩ ልብና ሪሕቁ። ስለዚ ወለዲ ቤተ ክርስቲያን ተኽብሮ በዓላት ክቡር ምዃኑ ኣሚና ክነኽብሮ ይግባእ። ነፍስ ወከፍ በዓላት እንታይ ታሪክ ኣለዎ? እንታይ ሚስጢር ኣለዎ? ኣቦታትና ካበይ ኣምፅኦሞ ዮ ኢልና ክንሓትትን ክንፈልጥ ይግባእ። ይብልዎ ዮ እንታይ ፈሊጥና ዮ ኢሎምና ኮ ዮ ዝበሃል ነገር የለ። ኣብ ቤተ ክርስቲያና ተባሂሉ ዝበሃል ነገር የለ። ከምዞም መናፍቃን ኣቦታትኩም እዮም ከምዚ ዝገብሩ፣ ንሶም ከምዚ ንክገብሩ ከምዚ ንክረኽቡ እዮም በዓላት ኣብዚሖም ኢሎም ንብዙሓት ሰባት ካብ ቤተ ክርስቲያን ኣውፅኦሞ ሎሚ በዓለ ድንግል ማርያም ምግባር ነብሩ ኮይኑ በዓለ ቅዱሳን ምክባር ነብሩ ኮይኑ እዩ። ኣቦታትና እንታይ ክረኽቡ ስከ በዓላት ይገብሩ? እንታይ ይረኽቡ ስከ ካባና ድንገት ኣይፍለጥን እዩ። እቕለማይ እንተደኣ ጌርና ንእሽቶ ቋሪና እንጀራ ምንፅብሕ ኮዮም በእንተ ማርያም ኢልና ንህቦ ሃቋሪና እንጀራ ኣቦዞም ዶ ይሰንዋዮ እቲ ዘምልኽዎ ኣምላኮ እቶም ዘገልግልዎ ኣምላኮ ደኺብና ከይበሉ ድቃሶም ገዲፎም ዘምልኽዎ ኣምላኮም ዶ ቋሬጣ እንጀራ መሃብ ክክልክሎም እዩ? ኣይክልክሎምን እዩ። ንሶም ግበሩ ዝበሉና ካብ እግዚኣብሔር ተቐቢሎም እዮም። ንሕና ድማ ካብ እግዚኣብሔር ዝተቐበልዎ ካብኦም ተቐቢልና ናብ መንክነ መሃላልፎ ይግባአና እዩ። ናብ ደቀ ሎሚ ኣደቀሞ ንሳቶም ክመፁ እኳ እንተዘይካሉ ቤተ ክርስቲያን ክተኽብሮ ከም ዘለዋ ከምዚ ነገረቶም ከኽብርዎ ከም ዘለዎ ውን ሓብርዎም እዩ። ንርእስኹም ተቐዲስኩም እሶም ተቐደሱ ቤተ ክርስቲያን ዝሃበትኩም ሕድሪ ወሲኹም ድማ እስኹም ሕድሩኹም ኣው እግዚኣብሔር ኣምላክ ነዛ ክብርቲ ዕለት ኣብዛ ቅድስቲ ቤት ደው ኢልና ነዛ ክብርቲ በዓል ክነርኢ ስለ ዝፈቐደልና ስሙ ብሓቂ ዝተመስገነ ይኹን። ካብ ቁፅሪ ከየጉደለና በረከት ወላዲተ ኣምላክ ድንግል ማርያም ኣዴና ይሃበና። ከምታ ኣብ ምድሪ በዓሉ ዝሓነፃ ሰባት ብኣእምሮ ደቂ ሰባት ዘይምርምርዋ ፈፂማ ብደቂ ሰባት ህልናውን ፈፂማ ክትሕሰብ ንዘይትኽእል እታ ሰማያዊት ቤተ መቅደሱ እምዚኣ ተኣክብና እያ ዘለና ካብ ቁፅሪ ከይጉደል ይኣክበልና። ናይ እግዚኣብሔር ኣምላኽና ምሕረት ናይ እመቤተ ብርሃን ናይ ንጽሕተ ንጹሓን ናይ ቅድስተ ቅዱሳን ናይ ወላዲተ ኣምላክ ናይ ድንግል ማርያም ኣማላድነት ናይ ኩሎም ቅዱሳን ጻድቃን ሰማዕታት ጸሎት ምስኩላትና ይኩን። ናይ ኣቦታትና በረከቶም ብዘይትድምሰስ ረድኤቶም
ረጥብ ዘይብላ ንጽሄ ቅድስ ኦርቶዶክሳዊ ተዋሕዶ ሃይማኖቶ ንዘለዓለም ዓለም አባናጸና